አሁን በዚህ አጋጣሚ ነናል የብሶታችን ስለ ዘፈንሽ ያመሰግነን ሃይ እንዳልክ ነኝ ዘይት አለ አሁን ሲጋብቻ ጥያቄን አትቀበይ ትቀበያለሽ አንቺኛው በቃ ይሄን በውሃ ብቻ ቀቅለን በልተማደር እንችላለን ትንሽ የጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ ስታርተር ሊሆን ይችላል አንዳንዶች እንደ ሜን ኮርስ ይበሉታል ለውለዛሰው ድሮአንንም እንደ ድሮሶ ዘይታራ ነክቶ ቤቱን አፈረሰው ሶስት አመድ መግባቱ እሱ እንኳን ሳይንሰው ሽከገሌ ገብቶ ህዝቡን አመሰው ዘይት ያለው ምግብ ባይናችን ተዞረ ድፍን ሳምንታችን ይኸው በዛው ቀረ ከእንግዲህ በኋላ ባዶ ሽሮ እንልመድ ኮሌስትሮል ብለን ዘይትን መሸጥ በሙድ በእኛም ሀገር ታሪክ የጠመረ ነገር ይቀጥላል እንጂ ቀንሶ ማያልቅም ሽሮም እየበላን ዘይትም ከሌለው ምግብ አቁመናል መብላት የቅንጦት ነው አይ ዘይት አይ ዘይት ሰውን ዳዳሽ አሁን ተደርሶ መልሰሽ አፋታሽ የዘይትን ዋጋ የሰማ ባወራ ልጆቹን በትኖ ቤቱ ሳይመለስ እንደወጣ ገራ ሀብታም ቤቱ ይኑር እኛ ዱር ገብተናል እንደ አባቶቻችን አድን ጀምረናል ዘይት የሌለበት እሱ ይሻለናል I know you thought I forgot ግን አረሳውትም ሃፒ ኢንተርናሽናል ዊመንስ ዴይ በጣም ነው ወዳችሁ በጣም ነው ማፈቅራችሁና እህቶቼ Stand up. Rise. Happy Women's Day. ጥሩ ባል መሆን ትፈልጋለህ? እንግዲያውስ ዘይት በግራም ታጭን ታረጋለህ። ዘዴ አለው ዝም ብሎ አይደለም ማለት ነው። ጠብ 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 በቃ በቃ ለቀዩት አረግፍ ነው አረ ለቀዩት ሌላ ሲን ያንቺ ለቀዩት ግፈኛ ወንኖ አባቴ ተወዷል ምንድነው ማሰሪው በዛ መሰለኝ ለቀዩትም ላልጫ የኔ እናት ቻው ከሰሞኑ በጣም አነጋጋሪው ነገር የዘይት ጉዳይ ነው ቆይ መንግስታችን ህዝቡን አስይዞ በነጋዴዎች ቁማር ተበልቶ ነው እንዴ እንደሚጫወቱብን ቆይ እንዴት ባንድ ቀን እጥፍ ይጨምራል በኖርማሉም ሰዓት በቀን 3ቴ መብላት ቅንጦት ሆኖብናል አሁንማ በሳምንት አንዴው ለሚበሉ ቤተሰቦች የደላቸው መባል ጀምሯል ምን ማለት ነው ዘይትንም እንደ ቅቤ ለበዓል ብቻ ዶሮ ላይ ጠብ አርጎ መብላት ያጥሎሽ ሁላ ከወርቅና ከንቁ በላይ ዘይት ይዞላቸው ለሚመጣ ሰዎች ወላጆች ልጆቻቸውን መስጠት ጀምሯል እንዲሁ እያየናት ዘይትም የቅንጦት ምግብ ትሁንብን ለነገሩ አንተ ቀድመ ተዘጋጅታል በደና ጊዜ ተከልካቸውን ግኞች አሁን ላይ በጥሬው እንበላላለን እኔ አላልኩ ህዝቡ ከፍቶታል የምር ይበሏል ባዘሳት ወጣ እንግዲህ ቶሎ ብዬ ለዚች ከባድ ቃ እንግዲህ አንድ ቪዲዮ ልስራ ይሄው ዘይት ገስታ ከመጣች ሁለተኛ ቀኑ ዛሬ ግን ከብፌ ውስጥ ወጣ ያቀም እንደሉ ሲሆን እንደ ሙዚየም ቁጭ ብለን ነው ምን ነው እንግዲህ እሷም ያለች ዘይት ጤናን ይጎዳል የሚል አንድ ጥናት ካመጣ ዘይት ተሰርቶ ተባለ ማን ይያልች ነው እናንተም እንግዲህ ዘይት ጤናን ይጎዳል የሚል ጥናት አንድ ጥናት ኮሜንት ላይ ጻፍ አርጉልኝ ከዛኛም እንግዲህ በዘይት እንድንበላ አርጉልኝ ወይኔ ማዘር መጣች መስለኝ ቶሎ ብዬ ወደ ሙዚየሙ ልመልሰው ወደ ቡፌው ስቶ ልበልተው ጀረሶች ከባድ ነገር ተፈጥሯል ይምር እኔ ዘይት ይዤ መስራት ፈልጋለሁኝ ቪዲዮ ግን በቃኛ ጋር ምንም አንድ ዘይት የለም እንዳለ ቲክቶከሮቹ እየሰሩ ነው ዘይት ይዘው እና እኔ ከኬት አምጥቼ ልስራ ለማንኛውም ወሉኑን ያለውት ቅርብ ርቀት ላይ ያላችሁ ቲክቶከሮች በእናታችሁ ላኩልኝና እኔም ልስራ በቃ ዘይት አጣው አነስ አምረኝም ዘይት ይዞ መስራት አያምረኝም ፈጣሪ አለ በቃ የሆነ ነገር አድርጉልኝ አልችልም ታታ ታታ እንዳደፈሽ ረፍለቀለው ነቀው ዘይታው እንጂ ታው በዚ አሬ እንዲ ነበር ማረግ ያለብን ይያለ ነው እንጂ ተመለሰ እና ቅርጫ ነው ሰው ብትከፋፈሉ አንነን ይደር ይደርሰኝ አጉራቹ ላይ ኢት ፍሩት ያለ ሴቶች ሰኞ ለት ፓፓዬ ማክሰኞ ለት አቮካዶ ሮብ ለት ሙዝ ሐሙስ ለት ሰላፍጭ ምናምን የምትቀቡ ሴቶች አባካቹ አሁን ጾም ገብቷል አ ጾም ገብቷል እኛ መብላት ነው የምንፈልገው ይሄን ነገር መብላት ነው የምንፈልገው ንገረው ለዛ ሰው ድሮአን ለም እንደ ድሮሶ ዘይት ጣራ ነክቶ ቤቱን አፈረሰው ሶስት አመድ መግባቱ እሱ እንኳን ሳይንሰው ሽከገሌ ገብቶ ህዝቡን አመሰው ደሞ ፋሰግዴ ወግዴ አንካማ ባለፈው ወዘቢባታማ አለ ብር ላክልኛል ከይልከላ ሁሉም ብር አሁን ይውሱን በዘይት ቀይረህ ብትልክልኝ ይደብራል ወይ አይደለም በቃ እስኪ እሺ መቆጥቆጫ ይላክልኝ ጎመን ነው ተብለናል በቃ ጾሙን በሱ ልይዝ ነው አሁን ደሞ ጾሙ ሲፈታም ቲማቲም ካላርገበት በሰላጣ ፈታለው አዎ
በልሽ እንትን በልልኝ ደግሞ እንደምንም ተሸጋግሪ ይሄ ተረገጠም ቢሆን ሬጌ ዘይት የሚሉት የለም። አዎ እሱ ላክልኝና እንደው ተባንክም ቢሆን እሱን አስይዤ በደላለሁ እያለሁ እስኪ ሞክርልኝ እንደው በሚመጣ መንገደኛ። እሺ አዎ ምን አልከኝ? ሆድን በጎመን ቢል ያሉት ጉልበት በዲያገት ይለግማለሁ። ወግዴ ደሞን እቃውን ይዘሻል? ያው እንግዲህ ችግር የለውም። ዋናው እቃው እሱ እቃው ይኖር ብሩን ይዣለሁ። እቃዋ ስደት ለአንቺ ነው ማን የተስማማው? በስመ አብ ጨፋረን እንደ ያልከው ጉንጭ ይበርድላል። ወዛው ብሻ አንቺ ምን ነው ግን ገረጣሽ? ግርጥተን ያልከው በእናት እንዴት አልገረጣ እንደሆንም እኔ ወዛም ነኝ። ዘይት ሺ፣ የቀበሌው ሊቀመንበር ሺ በሺ፣ ሚስቴ የሺ የሺዬን እስከማያት ግን በጣም ጓጓው። አቸኩል የእኔ የሺ ሁሌ በሯ ክፍት ነው፣ ትደርስበታለ ደግሞ ለዛ መንገድ። ያው እንግዲህ ሰሞኑን መነጋገር የሆነው ጤና ዘይት 938 ከ75 75ቷን እንኳን ምን አለ ብትተዋት። እኛ እኮ ጤናችን ተነሳ እኮ ጤና ዘይት ብላችሁ 938 ብር ደግሞ ምድረ ግማታም የሆነ ነጋዴ በየአንዱ ቦታ 790 አንዱ ቦታ 850 አንዱ ቦታ እንትን እንዴ! እኛ ምን እንብለ? ኢንዶሚ መብላት ጀመርን እኮ ወገን። አረ መንግስቴ ፕሊስ ዊ ሃቭ ቱ ኢት ኢች አዘር። እንዴ ሄይ ሰላም፣ በሰፈራችሁ የአምስት ሊትር ዘይት ዋጋ ስንት ገባ? እንዳትዋሹ። ከተቻለም የምትኖሩበትን አካባቢ ኮሜንት ላይ አርጉልኝ። ንገረው ለዛ ሰው ድሮ አይደለም እንደ ድሮ ሰው ዘይት ጣራ ነክቶ ቤቱን አፈረሰው። ሶስት አመድ መግባቱ እሱ እንኳን ሳያንሰው ሽከገሌ ገብቶ ህዝቡን አመሰው። ሽንት ቤት እኳን ተገኝት ማብራለ ሌባ ሸዋ ሸዋ እናታችሁን እናንተ ኩላሊት የምታወጡ ናችሁ። ይሄ በዚህ ድንጋይ ሰው እየወጋ በዚህ የመታችሁ በጩቤም ይዛችኋል። እናታችሁንና ታርጋው ነው የገረመኝ። ታርጋው ይገርማል። በስቲከር እየለጠፉ እዚህ ጋ እችን የቀየራት እኮ እችን አምስትን አቶ በእጃችሁ የያዛችሁት ስልክ ለከፋ የአይን ህመም እንደሚዳርግ ያውቃሉን? ስልክ፣ ላፕቶፕ እና ታብሌት ለአይናችን ጸር የሆነውን ሰማያዊ ብርሃን ይረጫሉ። ይህ ሰማያዊ ብርሃን ደግሞ ለአይነ ስውርነት እንደሚዳርግ ጥናቶች ያመለክታሉ። ለማንኛውም ይህን ሰማያዊ ብርሃን ለመቀነስ እዛው ስልካችን ላይ መፍትሄ አለው። አሁን ወደ መፍትሄው። አሁን የሳምሰንግ ነው ማሳያችሁ። ሳምሰንግ ያው ከላይ ነው፣ እንደዚህ ወደ ታች ስዋይፕ እናደርጋለን። እዚህ ጋር ወዲያው ብሉ ላይት ፊልተር የሚል ትመጣለች። እዚህ ጋር እሱን እንዴ ስጫ ነው ወዲያው ወደ ቢጫነት ይቀየራል ማለት ነው። አሁን ብሉ ላይት የለም ማለት ነው። አንዴ ድጋሚ ሳሳያችሁ እንደዚህ ስነካው ብሉ ላይቱ ይመለሳል ማለት ነው። እና ከፈለግን ደግሞ ይሄን ብሉ ላይት መጠኑን መቀነስ መጨመር እንችላለን። እሱን ለማድረግ ራሱን እንዲህ እንጫናለን። ስንጫን እዚህ ጋር ኦፕቲማሲውን መቀነስ መጨመር እንችላለን። ቢጫውን መቀነስ መጨመር እንችላለን። እዚህ ጋር እንደምታዩት መቀነስ መጨመር እንችላለን። እኔ እንደዚህ ነው የምጠቀመው ማለት ነው። አይፎን ላይ እንዴት እንደሆነ ደግሞ ላሳያችሁ። ከታች እንደዚህ ወደ ላይ እናደርጋለን። ከዛ እዚህ ጋር ብራይት ነሳለች፣ እሱን እንጫናለን ዝም ብለን። ከዛ እዚህ ጋር ናይት ሺፍት ኦፍ የምትላለች፣ እሷን ስንጫናት ወዲያው ወደ ቢጫነት ይቀየራል ማለት ነው። አይፎን ይህን ይመስላል። በተለይ ማታ በጨለማ ስልካችን የምንጠቀም ከሆነ ይህም መፍትሄ መጠቀም ይኖርብናል። ሰላም ጤና ስጥልኝ፣ እንደምናችሁ ውድ የዩቲዩብ ቤተሰቦቼ። አንድ ለየት ያለች እዚህ ጋር እንደምታዩት አዲስ ቻናል ከፍቻለሁ። አፍሮቲክ ይባላል። አላማው ምንድን ነው? ባህላችንን፣ ልዩ ልዩ የሆኑ ውዝዋዜዎችና ለየት ያሉ ነገሮችን ለመላው ዓለም ማሳየት የሚችል በእንግሊዝኛ ነገር የተዘጋጀች ቻይናል ነች። ይቺ ቻይናል ለሁላችንም ትሆናለች። ነገር ግን ሞር ወደ ሌላው ዓለም ላይ እንዲሰራጭ ስለፈለግኩኝ ለየት ባለ ሁኔታ ነው ያቀረብኳት እና እስቲ ገብታችሁ እዩልኝ። አስተያየታችሁን እፈልጋለሁ በጣም። ሊንኩን በዚህኛው በኩል ያለው ቪዲዮ ነው ማለት ነው፣ በዚህ በኩል ማድረገውን ቪዲዮ በመጫን ማግኘት ትችላላችሁ። እዩት፣ አስተያየታችሁን። ከዛ በኋላ ከወደዳችሁት ላይክ፣ ሼር እና ሰብስክራይብ አድርጉ። ግን ትልቁ ነገር
ሚጥም ከሆነ ለሌላው እንድታስተዋውቁ ዲን በዚህ አጋጣሚ ጠይቃለሁ። ከወደዳችሁት እንግዲህ በጣም ደስ ይለኛል። በመታረጉልኝ ነገር ሁሉ አመሰግናለሁ። ታንክ ዩ።